ፊት አጥንተን በግልጽ እናመጣለን። ሰርገኛ ላይ ድብደባ የተፈጸመው ለኳሽ ነው። ከዛ በኋላ ኢማሙን በሰርገኛ ድብደባ የሚፈልገው ደረጃ ስላልደረሰ እዛ ሌላውን አንዱን ወገድ ለማስነሳት ኢማሙን መግደል ትሪገር ነው። ቃታ መሳብ ማለት ነው። በዛ መሰረት ቃሳሳቡ ያ ከአንድ ወር በፊት የነበረው እርቅ ተፈጠረ። ያ እርቅ ሳይደረስ የሆነ አብደላ የሚባል ሰው ቤት ተቃጠለ ማታ። ድሮ ምናቀው የሰው ቤት ሲቃጠል ማናቃጠለው ሁሉ ጎረቤት ምናምን ይሰባሰብና የቤቱን እሳቱን ያጠፋል። ከዛ በኋላ ወደ ወንጀለኛ ፍለጋ ነበር የሚከደው። አሁን ግን ያ ቂም ስለነበረ አርሶ አደሩም ሌላውም ተነሳና አንዱ በአንዱ ላይ ዘመተ።